እግዚአብሔር ይመስገን። ደናችሁ? ስልካችን ምናምን ተበልተን እዚህ መጣን። ከሩቅ ሀገር ነው የመጣን። አዎ ከባድ እኮ ነው ዘመኑ። እዚህ በሰረቋት ሌባ አገኘን ወንድምህን። በእናትህ ያለህን ተባበረን። ምን እርቧችሁ ነው ወንድሞች? በቃ እንዳታስቡ፣ ችግር የለም። አንድ ነገር ያለህን በጣም እርቧችኋል። አይዞቹ በቃ አንድ ነገር ብቻ ተባበሩ። ምንድን ነው እዛች ጋር ቁጭ በሉልኝ፣ አንድ ጊዜ ቁጭ በሉልኝ። ለቪዲዮ ነው፣ ከእንደገና እንጀምራለን። ቲክቶከር ስለሆንኩ ነው፣ ችግር የለም ወንድሞቼ። መሆናችሁ እዚህ ነው። ሰላም ነው? ተቸግራችሁ ነው? ቁርሳዊ ራት ከበላን እዚህ ብርድ ፀሐይ እየተንከራተተ እንደ ሰውነታችን ምናምን ተጠዋ ስራ ለምን የለ በቃ ዝም ብለን እንከራተታለን። ሰውነታችን ምናምን ግራጥ እንደለ ፀሐይ ብርድ ሳምንታችን ከበላን ስታሳዝኑ በሱ ነው ያለ። በቃ እንዳታስቡ፣ ችግር የለም። ዛሬ ከኔ ጋር ትውላላችሁ፣ እሺ? እንዳታስቡ። በቃ ዘኪ ሬስቶራንት፣ በቃ ምርጥ ሬስቶራንት ነው አልኳችሁ። ኑ ተነሱ፣ ተነሱ፣ ተነሱ። አንድ የተባረከ ሰው ዘኪ ወደሚባል ሬስቶራንት ይዞን ገባ። የቤቱ ስፋት ቤተ መንግስት ነው የሚያክለው። ከዛ ወደ ተያዘ ለቪአይፒ ከገባን በኋላ በተዋ በመስተንግዶ የቤቱን ስፔሻል አቀረቡልን። ከምግቡ ብዛት የምግቡ መዓዛ የምግብ ፍላጎትን ይጨምራል። አቤት ክትፎ! በዛ ላይ የበግና የዶሮ መንዲያቸው፣ የፍየል ክትፎና ቁርጣቸው ይለያል። አድራሻ ቤተል 40 ሜትር ሮም ሜዳ አጠገብ ይገኛሉ። ሄዳችሁ ጠግባችሁ መምጣት ብቻ ነው። ጠኩሬ ነው እስቲ በቃ አንተ የሸገር ሰው ሆነ ቀረሃ ምንድን ነው በቃ እኛ አሳድገን የወሰዱብን ና እንሂድ እዛ ትኖራለህ የሸገር ሰው ምርጥ ያንሰናቸው ና ይንከባከባል አላልኩም ነበር አሬ ሰው የኔ አዛና ቅዳሴ አብሮ ያለበት ጋር ነው እንጂ የምፈልገው እዛ ሂጄ በፑስ ሞክ ዘፈን ላስቀድስ ነው አረ እባክህ እንደዛ ነው እንዴ የምታስበው ና እንሂድ ቆይ እኔ ላሳይ አዛና ቅዳሴ ነው ያልከው አረ አላሳይ ተዋዶ ያለባት እስላም ክርስቲያኑ ተዘነጋሽ እንደ መርካቶ መሆኑ ይሄ የምታየው ደስ አይደለም መሀል መርካቶ ራጉኤል ቤተክርስቲያንና አንዋር መስጊድ ናቸው። በላንተም ተሳልመ እኔም ሰግጄ ልምጣና የሚገርም ምሳ ገብዛል አልኩና እዛው መርካቶ አዲስ አበባ የገበያ ማዕከል ፊት ለፊት ብስኬት የገበያ ማዕከል ስድስተኛ ፎቅ በሚገኘው ዶሮ ቤት ቺክን ሀውስ ገባን። ከቤቱ ስፋት የቤቱ ጥራትና ውበት አይን ይማርካል። የቤቱ ስፔሻል ምግብ ስንጠይቃቸው አርስቶ፣ ቡርማ፣ ፋጅታ፣ ሞፎ፣ ዊንግ እና ሌሎች በዶሮ የሚሰሩ ምግቦች በተለይ ሸዋርማና አርስቷቸው ይለያል። እናንተም በጸሎትና በስደት የደከመ ጎናችሁን መጣችሁ አሳሩ። አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ለምን ማህተብ አስመትተህ አስር ዋስ ይዘህ ትመጣለህ። አንድ ኩላሊትህን ፈርመህ አስነካለሁ። ድሮም አንተ ሳምስ ጊዜ አላምንህም ነበር፣ ሌባ ነበር። ሶስት የቀበሌ ቤት ይገዛል። አይፎን ፕሮማክስ፣ ዜድ ማክስ፣ ኤክስ፣ ፎክስ ማን ነው ታኩር? አባቱ አሜሪካ ነው ያለው። አሜሪካ የባለጸጋ ልጅ። ናግባ ናግባ። የሞጣ ማን ነው? ሞጣ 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 የዛ የሰይጣን ልጅ አንተ። የሞጣ ልጅ ነው። እስከንታውልቀው መነጽር ለዛ ለሰይጣን ልጅ ምን ነው ፈጣሪ ምን አረከኝ? ለዛ ለሰይጣን ልጅ ልጅ ልሰጥ። በመጀመሪያ ይሄን ፊትህን ወይ አስጠፍተና ወይ በዛ ጥፋ። እንኳን ለልጄ ለውሻዬም አልመኝም። እኔ ፊቴን ገሽቼው ተሸውጬ አይደል ለፈጣሪ የሰጠኝ ብዬ ወደ ፍሎሪያ ፍሎሪያ ሙሉ የቆዳ ሕክምናና የጸጉረ ንቅለ ተከላ በወቅ ስፔሻሊስቶች ሙሉ የቆዳ ሕክምናና ለአዋቂ ለልጆችና ከቱርክ በመጡ ማስተር ሰርጆኖች የጸጉር ንቅለ ተከላ የጸጉር የጺም እንዲሁም ለሴቶች ጸጉር እና ቅንድብ ንቅለ ተከላ እናደርጋለን። በተጨማሪ አስፈላጊ ጸጉር ማስወገድ፣ የሰውነት ስብ ለመቀነስ፣ ብጉር ጠባሳ ለማጥፋት፣ የሃይድራ ፌሻል አገልግሎት ሀገር ውስጥ ባሉና ከውጭ በመጡ የቆዳ ስፔሻሊስቶች ሙሉ የቆዳ ሕክምና ለአዋቂዎች ለልጆች ዘመኑ በተራቀቀባቸው መሳሪያዎች እንሰጣለን። አድራሻ ቦሌ ትሮፒካል ሞል ራማዳ አጠገብ አምስተኛ ፎቅ ይገኛሉ።
አረግረበጠኝ አረግረበ